There you go. Beautiful. Okay. Good. Now ምንድነው ከዚህ ቀጥለን የምናየው እንበልና አሁን እንግዲህ የተጠየቀውንም ጥያቄ ጨምሮ ማለት ነው። ዲቭ ቢኖራችሁ እንበልና እንደዚህ አይነት ዲቮች አሉ። ተመልከቱ። ዲቮቹን አንዱን ዲቭ እዚህ፣ ሌላውን ዲቭ እዚህ፣ ሌላውን ዲቭ እዚህ ማስቀመጥ ፈለግኩ። እንደዚህ አድርጌ ለምሳሌ አንዳንድ ዌብሳይቶች አይታችሁ ከሆነ በጣም የሚያማምሩ ዌብሳይቶች እዚህ ጋር ኮንቴንት ይጽፋሉ፣ እዚህ ጋር ሌላ ኮንቴንት፣ እዚህ ሌላ ኮንቴንት፣ እንደዚህ እያደረጉ ይጽፋሉ። ሶ ሃው ካን ዊ ፑት ዛት፣ እንደዚህ አድርገን እንዴት ነው የምንጽፈው የሚለውን ስናይ በቡትስትራፕ ዲቮችን ወይም ደግሞ ፔጅን አንድን ፔጅ ከዚህ ጀምሮ እስከዚህ ድረስ ለአስራ ሁለት ይከፍለዋል። ተመልከ በደንብ አንደርስታንድ ታደረጉ ፈልጋለሁ። ለአስራ ሁለት ይከፍለዋል። ለአስራ ሁለት ማለት ነው ከዚህ ጀምሮ እስከዚህ አስራ ሁለት ነው ብሎ ነው አስዩም የሚያደርገው። አስራ ሁለት ፖይንት ሊሆን ይችላል። ዳዝ ማር ፎራስ ኦኬ። ከዛ በኋላ እዚህ መጥቼ እኔ ይቺ ዲቭ አስራ ሁለት ኮለመን ነው የሚከፍለው። በነገራችን ላይ ኮለመን በሉት እንደዚህ አድርጋችሁ አስራ ሁለት ኮለመን ነው የሚከፍለው። ስትቆጥሩት አስራ ሁለት ይሆናል ማለት ነው። አሁን ምን እናደርጋለን ነው ይነዋት። እኔ አሁን አንድ ዲቭ እፈልጋለሁኝ። ይቺ ዲቭ ሶስት ኮለመን ይኖራት፣ ይሄኛው ዲቭ ደግሞ አራት ኮለመን ይኖረው ካልኩት ምን ያደርጋል? ሶስትና አራትን ይደምራል። ስንት አለኝ ማለት ነው? ሰባት አለኝ ማለት ነው። ከዚህ ቀጥሎ ያለውን ማክሲመም ማድረግ የምችለው አምስት ነው። አምስት ካደረግኩት ይሄኛውን አምስት ኮለመን ያደርግልኛል ማለት ነው። እንደዚህ ሳይድ ባይ ሳይድ ማስቀመጥ እችላለሁ። አዝ ሎንግ አዝ ዘይ አር ኖት ሞር ዘን 12 ማለት ነው። ያንን ለማድረግ ግን ቡትስትራፕ ላይ ኮል የሚባል አለ። ተመልከቱ እንዴት እንደምሰራ ላሳያችሁና ኢት ዊል ቢ ሪሊ ሪሊ ኢዚ ለሁላችሁም ማለት ነው። ተመልከቱ፣ እዚህ ሆም ላይ ልምጣ። ይሄንን እንደዚህ ላድርገው። አሁን ይሄንን ዲቭ ከመስራቴ በፊት ይችኛዋን ላጥፋትና ተመልከቱ፣ ይችን ፓራግራፍ ከት ላርጋት፣ ሌሎችን ዲቮች በሙሉ ላጥፋቸው። እስኪ ሆም ላይ ልሄድና ለየው። መጀመሪያ ሆም ላይ ልምጣ። ይሄ ሆም ምንም ነገር የለውም፣ ሆም ብቻ ነው ያለው። አሁን እዚህ ጋር ልምጣና የመጀመሪያው ስቴፓችሁ ምንድን ነው? ቡትስትራፕ ላይ በነገራችን ላይ የምትፈልጉትን ነገር ለማግኘት ምን ታደርጋላችሁ? ቡትስትራፕ ላይ ትሄዳላችሁ። እዚህ መታችሁ ቡትስትራፕ ትሉታላችሁ። ከዛ በኋላ ቡትስትራፕ ላይ ትመጡና ዲቭ እንዴት ነው የሚሰራው ብትሉት ዶኪመንቴሽን ላይ መታችሁ ተመልከቱ። ኮምፖነንት የሚላለን ኮምፖነንት ላይ መታችሁ በጣም ብዙ ሊስት አለን፣ ይታያችኋል እዚህ ጋር። አለበለዚያ ደግሞ ከፈለጋችሁ ደግሞ ዲቭ ትሉና ኮል ብላችሁ ያያችሁት፣ ኮል ማለት ትችላላችሁ፣ ዲቭ ማለት ትችላላችሁ። እንዲህ እያደረጋችሁ ሰርች ማድረግ የምትችሉበት ኦፕሽን አለ ማለት ነው። ስትፈልጉት አውቶማቲካሊ ታገኙታላችሁ። እኔ ግን እንዴት እንደሚሰራ ላሳያችሁና ከዛ በኋላ ግልጽ ይሆንላችኋል ማለት ነው። የመጀመሪያው ስቴፓችን ምንድን ነው? እነዚህ ነገሮች ለአስራ ሁለት ይከፈላሉ ብያችኋለሁ። ከአስራ ሁለቱንም የሚያቅፋቸው ደግሞ ሮው ይባላል። አያችሁት? አንድ ሮ ኮለመን አለው ማለት ነው። ይታያቸዋል። ሮው እና ኮለመን የሚባለው የቴብል ስትራክቸር ማለት ነው። ዴርፎር አንድ ዲቭ እፈጥራለሁ። ክላሱን ክላስ ብዬ ሮው እለዋለሁ። ይሄ ማለት ምን ማለት ነው? ሮው እለዋለሁ። ይሄ ማለት ምን ማለት ነው? ከቡትስትራፕ ሄዶ የቡትስትራፕ ክላስ ሮው የሚባል አለ፣ እሱን ያመጣልኛል ማለት ነው። ከዛ ዲቭ እለውና ክላስ ለውና ተመልከቱ፣ እዚህ ጋር መጥቼ ኮል ዳሽ አስራ ሁለት ብለው አስራ ሙሉን ይይዝብኛል ማለት ነው። ኮል ብዬ ስሪ ብለው ግን ሶስቱን ይይዝልኛል። ተመልከቱ፣ ሶስት አልኩት። ከዛ ሲያችን ፓራግራፍ አምጥቼ ፔስት አደረግኳት። አሁን እስኪ እናያት፣ ተመልከቱ በደንብ። እዚህ ላይ ብመጣ ትልቅ አይደለም የሚያደርገው፣ ኤግዛክትሊ ሶስት አያቸዋት፣ ሶስት ኮለምን ብቻ የያዘች ነች። እዚህ እዚህ ጋር መጥቼ ይህንን ኮፒ ላድርገው እዚሁ ሮው ውስጥ ማለት ነው። ሌላ ሶስት ብፈጥር ተመልከቱ ምን ያደርገዋል ማለት ነው። ጎን ለጎን አስቀመጠልኝ ማለት ነው። ሌላ ሶስት እስኪ ልፍጠር፣ ዘጠኝ ሆነ ማለት ነው። ይታያችኋል አይደል? ሶስት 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 ዘጠኝ ሆነ ማለት ነው። አያችሁ ሳይድ ባይ ሳይድ እንዴት እንዳስቀመጠልኝ? ሶ ቢዩቲፉል አይደል? ናው ይህን ምን እንደዚህ ያደረኩት አንድ ዲቭ ፈጠርኩኝ፣ ሮ አልኩት። ከዛ በኋላ ያንን እዛ ሮ ውስጥ ምን እያደረግኩ ነው ማለት ነው ያለሁት? ኮለምን እየፈጠርኩ ነው ማለት ነው። ዚስ ኢዝ ቢዩቲፉል። ናው ዋት ዘ ኔክስት ስቴፕ? ዘ ኔክስት ስቴፕ ምንድን ነው የማደርገው? ይነዋት ይችን ሶስት ከምትሆን ይልቅ አልኩት፣ ሶስት እና ሶስት ድስት ነው። ይህንን አምስት ላድርገው እለዋለሁ። በተቻለ መጠን ከአስራ ሁለት እንዲያንስ አድርጋችሁ አድርጉት። አንዳንድ ጊዜ ኦቨርፍሎ እንዳያደርግባችሁ ማለት ነው። ተመልከቱ፣ ይሄን አደረግኩት። ይታያችኋል? ይሄ ሶስት ነው፣ ይሄ ሶስት ነው። ይሄኛው ግን ትልቅ እንደሆነ አያችሁት? አምስት ነው ማለት ነው። አድቫንቴጁ ምን መሰላችሁ? ይህንን ነገር በሞባይል ስታዩት ምን ያደርገዋል? ለሞባይል ወደ ታች እንዲታይ አድርጎ ያሳየዋል ማለት ነው። እስኪ እናየው። ራይት ክሊክ ላድርገው። ይሄው እዚህ ጋር መጣሁ። ይችኛዋን ኢሙሌተር ክሊክ አደረግኳት። ይኸውላችሁ ምን ይለኛል? በጋላክሲ ስታየው እንደዚህ ይመጣል ይለኛል። አያችሁት እንዴት እንዳሳነሰልኝ ራሱ በጋላክሲ። ኦ ይነዋት እስኪ አይፎን ላይ ለየው፣ በአይፎን ሲክስ ምን ይመስላል? ይኸው በአይፎን ሲክስ እንደዚህ ይሆናል ማለት ነው። አዲሽናል ኮንቴንት፣ በጣም ረጅም ኮንቴንት ቢኖራችሁ ወደ ታች ያመጣላችኋል ማለት ነው። ይታያችኋል? ምንም ሉስ አታደርጉ። ሜኖዎቹ ራሱ ተመልከቱ፣ ልክ የሞባይል ሜኑ እንዳስመሰለላችሁ ማለት ነው። ይታያችኋል? እዚህ ጋር የሞባይል ሜኑ አስመስሎ ናቪጌሽኑ እንዴት እንዳመጣለን እንደዚህ ያደርግላችኋል ማለት ነው። እንደዚህ የሚያደርግላችሁ ሪስፖንሲቭ ዲዛይን
ዲዛይን ማድረግ ያስቻላችሁ ምን ስላለ ነው ማለት ነው? ቡትስትራፕ እና ቡትስዋችን እየተጠቀማችሁ ስለሆነ ነው ማለት ነው። እና ተመልከቱ፣ አያችሁት? እነዚህን እንደዛ አድርጌ እሰራለሁ ማለት ነው። ከዚህ በተጨማሪ ምን አለ? በደንብ ይሁ እንግዲህ አሁን ዲፕ እየገባን ነው ማለት ነው። እዚህ ጋር ልምጣና ቡትስትራፕ ላይ ዶክመንቴሽን ትመጡና ቡትስትራፕ ላይ ዶክመንቴሽን መታችሁ ኮምፖነንትን ክሊክ ስታደርጉ የሚመጡላችሁ ብዙ ሊስቶች አሉ። ከነዚህ ሊስቶች ውስጥ ብዙ ጊዜ ብዙ የምንጠቀማቸው ካርድ የሚባለውን አንደኛው ነው። ካርድ የሚባል አለ። ካርድ ማለት ምን ማለት ነው? ልክ እንደዚህ ያመጣላችኋል። ለምሳሌ እችን ክሊክ ስታደርጓት ጎቱ ሰምዌር እንዲላችሁ፣ ኢሜጅ ካላችሁ ኢሜጅ እዚህ ጋር እንዲያስቀምጥላችሁ ማለት ነው። ኦኬ፣ ይህን አልፈልግም ትላላችሁ። ወደ ታች ብትመጡ የተለያዩ አይነት ካርዶች አሉ። ይታያችኋል። ይሄ ካርድ አለን፣ ይህን አይነት ካርድ አለን፣ ይህን አይነት ካርድ አለ። ኢሜጅ ካላችሁ ከላይ የሚያስቀምጥላችሁ የተለያዩ አይነት አይ ላይክ ዚስ ዋን። ለምሳሌ ይችኛዋ የምትፈልጉትን ታይትል ትጽፋላችሁ፣ እዚህ ጋር የምትፈልጉትን ኮንቴንት ትጽፋላችሁ፣ ሊንክ ካላችሁ ሊንኩን ትጽፋላችሁ ይላችኋል። ይችን ኮፒ ማድረግ ማለት ነው። አያችሁ፣ ከዛ ኮንቴንቱን ትቀይራላችሁ። ይህን ኮፒ ያደረጋችሁ ማለት ምን ማለት ነው? ክላሱን ስለሚጠቀም ከቡትስትራፕ ወስዶ ኤግዛክትሊ ይህን የሚመስል ይጽፍላችኋል ማለት ነው። ተመልከቱ፣ ምንድን ነው ያደረገልኝ? ይሄው ይህን ነገር ጽፎልኛል። እስኪ እንየው። እዚህ ጋር ልምጣ፣ ይችኛዋን ልቀይራት። ይች ትቅርና እንደዛ አደረግኩት፣ እስኪ ቴስት አደረግኩት። እስኪ እንየው፣ ተመልከቱ። ወደ ሆምፔጅ ላይ ልሂድና ልየው። ኦኬ፣ ዌር ኢዝ ማይ ሆም ሂር ዩ ጎ። ናው ሪፍሬሽ ባደረገው ተመልከቱ ምን እንደሚያ ይታያቸዋል። እንዴት ቢዩቲፉል እንዳደረገልኝ። ይኸው ፊቸርድ የሚል ጻፈልኝ። ከዛ እዚህ ጋር ይህን ጻፈልኝ ማለት ነው። ይችን ነገር ጎ ሰሙዌር አለኝ። ተመልከቱ፣ ይችን ቀይ ነው ያደረጋት አውቶማቲካሊ። ለምን? ጆርናል እንደምጠቀም ፊል ስለሚያደርግ ወይም ሴንስ ስለሚያደርግ ማለት ነው። ቅድም ብሎ ነበር፣ አያችሁት? ስለዚህ ይህን አደረገልኝ። እዚህ ጋር ልምጣና ይህን ፊቸር የሚለውን ቅድም አንድ ሰው እንደጠየቀው ስኩል ልበለው። ይሄንን አሁን ለምሳሌ ይህን የምንሰራው የስኩል ዌብሳይት ቢሆን ስኩል አልኩት። ኦኬ፣ ከዛ እዚህ ጋር የፈለግኩትን ስፔሻል አይተም ምናምን ሳይሆን ታይትሉን የምፈልገው ኦኬ፣ አባውት አወር ስኩል አልኩት። ኦኬ፣ እዚህ ጋር ልምጣና አንድ ፓራግራፍ ልጻፍ፣ ኦር ደግሞ ምን ማለት እችላለሁ? ካም ኤንድ ጆይን አስ ዚስ ኢዝ ቢዩቲፉል ስኩል ልበለው። ዩ ዊል ሲ ሰክሰስ አልኩት። እንደዛ አደረግኩት። እስኪ እናየው፣ ሪፍሬሽ አድርገው ይህንን ፔጅ። ሄሪ ጎ አባውት ስኩል የሚል አለኝ። ስኩል የሚል ታይትል እዚህ ጋር ጽፎልኛል። አሁን እንዴት ቢዩቲፉል እንደሆነች እያያችኋት ነው አይደል? ይህ አለኝ ማለት ነው። ይህንን ከፈለግኩኝ ማተለቅ እችላለሁ። ያው ምን ይባላል? ካርድ ይባላል ማለት ነው። ኦ ሌላ ካርድ ልጭ ላድርግ ከዚህ በታች መጥቼ ብል አሁንም ሌላ ካርድ መጨመር እችላለሁ ማለት ነው። የምታስታውሱ ከሆነ ቅድም ላይ ያሳየኋችሁ ይሄ ፋይናሊ የምንሰራው ዌብሳይት ብዬ ያሳየኋችሁ ፋይናል ፕሮጀክታችን ላይ የምታዩት በካርድ የተሰራ ኮምፖነንት አለ። ይታያቸዋል። እነዚህ ይቺ በካርድ ነው የተሰራች፣ ይቺ በካርድ ነች። ይታያቸዋል። እዚህ ጋር ያሉት ካርዶች ይታያቸዋል። ይሄ አሁን እንደዚህ አይነት ሜኑ ነገር መስራት ብትፈልጉ በካርድ መስራት ትችላላችሁ ማለት ነው። እዚህ ጋር ያለው ማለት ነው። ይሄ ምንድን ነው ያደረግኩት? ኦኬ፣ ይህንን አሁን አንድ ሁለት ሶስት ለአራት ከፋፍየዋለሁ ማለት ነው። እነዚህ እኩል የሆኑ ሳይዞች ናቸው። ይሄኛው አነስ ይላል፣ ይሄኛው እንደገና ከፍ ይላል። እንደዛ አድርጌ ነው የሰራሁት ማለት ነው። ይታያቸዋል። ከዛ በኋላ እነዚህን ኢሜጆች እያመጣችሁ መጨመር ማለት ነው። ኢትስ ኖት ሪሊ ቢግ ሳይዝ። ይህንን እንደዚህ አድርገን ማምጣት የምንችልበት ኦፕሽን አለ ማለት ነው። ይሄ ካርድ እየተባለ ይጠራል። ብዙ ጊዜ የምንጠቀመው የቡትስትራፕ አንደኛው ፊቸር ይሄ ካርድ እየተባለ የሚጠራው ነው ማለት ነው። ሌት ሚ ጎ ባክ ዌር አይ ሃቭ ቢ ዋስ ሌት ሚ ሲ አይ ቲንክ አይ ዋስ ሂር ሌት ሚ ክሎዝ ዚስ ጋይ ሌት ሚ ክሎዝ ዚስ ያፕ ሌት ሚ ክሎዝ ዚስ ጋይ ኦኬ። ቡትስትራፕ ላይ ይሄ የመጀመሪያው ነው። ካርድ አለ። ድሮፕ ዳውን ከፈለጋችሁ ድሮፕ ዳውን መስራት ትችላላችሁ። ፎርም አሁን ፎርም መስራት ብትፈልጉ ሰሚት የምታደርጉበት ፎርም ይሄንን መሰለ ፎርም መስራት ትችላላችሁ ይላችኋል። ኢሜይል እና ፓስወርድ የሚል እንደ አይነት ፎርም መስራት ብትፈልጉ ተመልከቱ። ይችን ፎርም ታመጣላችሁ፣ ኮፒ ታደርጋላችሁ። ተመልከቱ፣ ኮፒ ነው ያደረኩት። ከዚህ ጋር መጣ፣ እዚህ ቡትስ እዚህ ዌብሳይቴ ላይ ማለት ነው። ኦኬ፣ እዚህ ጋር መጥቼ ፔስት ነው ያደረኩት። ከዛ እስኪ ልየው መጀመሪያ ምን እንደሚመስል። እዚህ ጋር መጣ፣ ሆም ላይ ልሂድ፣ ሪፍሬሽ ላድርገው። ዩሲ ዘ ፎርም ኢዝ ዜር። ይታያችኋል አይደል? ፎርሙ ለምሳሌ አይ አነስ ትበል ካልኩት ምን አደርጋለሁ ማለት ነው። ይህንን ፎርም ዲቭ ክላስ ፎርም ግሩፕ የሚል አለኝ። ከዛ በኋላ እዚህ ጋር መጥቼ አንድ ሌላ ክላስ እጨምርበታለሁ። ኮል ብዬ ዳሽ ለውና ስድስት ላድርገው ልበለው። ስድስት ማለት ምን ማለት ነው? ኮለመኑ ስድስት ኮለመን አድርገው ማለት ግማሽ ሰብሰብ ያደርገዋል ማለት ነው። ሶሪ ይኸኛው ጋር ነው የሰራሁት። አይ ኒድ ቢ ሽድ ቢ ራይት ዴር። ኦኬ፣ ይችኛዋን ይችን ፎርም በሙሉ ተመልከቱ። ይችን ፎርም በሙሉ ከት ላድርጋትና አንድ ዲቭ ልፍጠር። እዚህ መጥቼ አንድ ዲቭ ልፍጠር። ዲቭ አልኩት፣ ክላስ ልበለው፣ ሮው ልበለው። ተመልከቱ፣ ረጅም ዲቭ ማለት ነው የምፈጥረው። ከዛ በኋላ እዚህ መጥቼ ዲቭ አልኩት፣ ሌላ ዲቭ ኮል አልኩት፣ ክላስ አልኩት። ከዛ ኮል ዳሽ ሲክስ አልኩት። ይሄ ማለት ነው ስድስቱን ቦታ ውሰድ እየነገርኩት ነው ማለት ነው። ከዛ
ፎርሙን አምጥቼ እዚህ ውስጥ ጨምረዋለሁ ማለት ነው። ተመልከቱ አሁን ምን እንደሚያደርገው። ይታያችኋል ፎርሙን እንዴት አምጥቶ እንደጨመረልኝ እዚህ ውስጥ እንደዛ አደረገልኝ ማለት ነው። ከዛ በኋላ እዚህ ጋር ኢሜይል ፓስወርድ ነው የሚለው። አይ እኔ ፓስወርድ የሚባል አልፈልግም፣ ኮሜንት የሚል ነው የምፈልገው ካላችሁት፣ ይኸው እዚህ ጋር ፓስወርድ የሚለው ምን ትሉታላችሁ? ኮሜንት ትሉታላችሁ። ታያቸዋል እዚህ ጋር ቴክስት ታይፑ ቴክስት አይደለም ኢንፑት ምናምን ነው የሚለው። ስለዚህ ይህን አልፈልግም ትሉታላችሁ። ተመልከቱ እዚህ ጋር ትመጡና ቴክስት ኤሪያ ትሉታላችሁ። እስኪ እናየው። ሪጎ ቴክስት ኤሪያ ሶሪ፣ አይ ቲንክ የሆነ ቦታ ላይ ሚስ አድርግ ያለውን ከት አድርግ። ያ ሄሪ ጋር እችን ባስወግዳት ተመልከቱ። ቴክስት ኤሪያ አልኩት፣ ይኸው ቴክስት ኤሪያ አሁን ኮሜንት የሚላለኝ እዚህ ጋር መጥቼ የፈለግኩትን መጻፍ እችላለሁ ማለት ነው። ይታያቸዋል። እንደዚህ እያደረጋችሁ መቀጠል የምትችሉበት ኦፕሽን አላችሁ ማለት ነው። ይህን ቼክ ቦክስ ላጥፋው አያስፈልገኝም ካላችሁ ማጥፋት ትችላላችሁ፣ ሞዲፋይ ማድረግ ትችላላችሁ ማለት ነው። እነዚህን ሁሉ ለመጠቀም እየተጠቀም ነው ያለ ነው ማለት ነው ቡትስትራፕ ነው ማለት ነው። ቡትስትራፕ ተሰርቶ ያለቀ ማለት ነው። ተሰርቶ ያለቀ ማለት ዲዛይን ኢስ ኦልሬዲ ዴር ዩ ካን ዩዝ ኢት ማለት ነው። ስለዚህ እያንዳንዱ እዚህ ጋር እየመጣችሁ ክሊክ እያደረጋችሁ መጠቀም የምትችሉበት ኦፕሽን አላችሁ ማለት ነው። ኢቭን ካሌንደር መጠቀም ትችላላችሁ። ካሌንደር ራሱ ስትጠቀሙ አውቶማቲካሊ የቡትስትራፕን ካሌንደር እንድትጠቀሙ ያደርጋቸዋል። ለምሳሌ እዚህ ጋር መታችሁ ከጠፋባችሁ ቡትስትራፕ ትሉና ካሌንደር ብትሉት አውቶማቲካሊ የቡትስትራፕ ካሌንደር እንዴት እንደሆነ ተመልከቱ። ዴት ፒከር የሚባል አለ። ይህን ዴት ፒከር ይኸው፣ ይህን የሚመስል ዴት ፒከር መስራት ከፈለጋችሁ ተመልከቱ እንዴት ታደርጉታላችሁ። ይችን የምትመስል ዴት ፒከር ከፈለጋችሁ ይችን ኮፒ አድርጋችሁ ወስዳችሁ ማስቀመጥ ማለት ነው። ኮንቴነር የሚል አለ። ሮው የሚለው ቅድም የነገርኳቸው ነው። ኮል ኤስኤምኤስ ሲክስ ይላል። አዝ ስሞል አስ ከሆነ በጣም ትንሽ ከሆነ በስድስት አሳይልኝ እያልኩት ነው። ፎርም ግሩፕ ሰርቷል። ሌሎቹ ዘሴም ናቸው። ይህን እንደዚህ አድርገን መስራት እንችላለን። ስለዚህ እነዚህን ነገሮች በሙሉ መስራት የምንችልበት ቡትስትራፕ እየተባለ ይጠራል ማለት ነው። ቡትስትራፕ በጣም ብዙ ፊቸሮች አሉት። እነዚህን በሙሉ መስራት የምንችልበት ኦፕሽን አለ። ሞዳል ፖፕአፕ መስራት እንችላለን። ሞዳል ማለት ክሊክ ስታደርጉት ፖፕአፕ ዊንዶ እንዲመጣላችሁ ማድረግ የምትችሉበት ማለት ነው። ይህን ጃቫስክሪፕት መማር ስችሉ የሚቀጥለው ዊክ ጃቫስክሪፕት ስለምንማር ያንን ስንማር በደንብ ታዩታላችሁ ማለት ነው። ይህ አለን። ናቭ ቅድም ያልኳችሁ ቡት ዋችን አንጠቀምም ካላችሁ ቡትስትራፕም ሰፖርት ያደርጋል፣ ግን ኢዝ ኖት አስ ቢዩቲፉል አስ ቡትስትራፕ ማለት ነው። ሌላውና በጣም ቢዩቲፉል የሆነው የቡትስትራፕ ፊቸር ምንድን ነው? ቴብል መስራት ብትፈልጉ እንዴት ነው የምትሰሩት የሚለውን ላሳያችሁ። አባውት ላይ ልሂድ። ተመልከቱ። አሁን አባውት ላይ ብመጣ መጀመሪያ እዚህ መጥቼ አባውትን እናየው። አባውት ምንም ነገር የለውም እንደምታየው፣ ቡትስትራፕን ኦልሬዲ ኢንሄሪት አድርጓል። ያው አባውት ላይ መጣው። ከዛ በኋላ አባውት የሚለው ጋር እዚህ መጥቼ ተመልከቱ፣ አንድ ቴብል ክሬት ላል። ባለፈው እንደነገርኳችሁ ቴብል እናደርጋለን፣ ከዛ ቲአር እንላለን። እያንዳንዱ ቴብል ሮ ምን አለው ብያቸዋለሁ፣ ቴብል ዴፊኒሽን አለው። እዚህ ጋር አሁን ፈርስት ኔም አልኩት፣ ተመልከቱ። ከዛ እዚህ ጋር መጣሁና ቲዲ ልበልና ላስት ኔም አልኩት። ኦኬ፣ እዚህ ጋር መጣሁ። ከዛ በኋላ እዚህ መጥቼ ሌላ ሮ ፈጥርና ከዛ እዚህ ጋር መጥቼ ቲዲ ልበለው፣ ፈርስት ኔሙ ዮሴፍ አልኩት። ኦኬ፣ ሁለተኛ ላስት ኔሙ ማን ነው ሲለኝ ቲዲ አልኩት። እዚህ ጋር መጣሁና ካሳይ አልኩት። ኦኬ፣ አሁን እነዚህ ይችን ኮፒ ላድርጋቸው። ተመልከቱ፣ ይህንን ሮ ኮፒ ላድርገው፣ በደንብ ፊል እንድታደርጉት ማለት ነው። ተመልከቱ፣ ይህንን ሪፍሬሽ ባደረገው ቴብል ይመስላል። አሁን ይሄ ነገር ስታዩ ዳዝን ሉክ ቴብል አይደል? ቴብል እንዲመስል ግን ለማድረግ ከፈለጋችሁ ሲምፕሊ ቴብል የሚለው ላይ ትሄድና ክላሱን ከቡትስትራፕ ላይ ያለውን ክላስ ኢንሄሪት ማድረግ ነው። ክላስ ትሉና ቴብል የሚባል አለ። ተመልከቱ፣ ቴብል አልኩት። ሉክ አት ሂር ኢሚዲየትሊ ስለው ልክ ቴብል መሰለ ማለት ነው። ይታያቸዋል እንዴት ቴብል እንዳስመሰለው። ኦኬ ዩ ኖ ዋት ቴብሉ ስትራይፕድ ይሁን ካልኩት ቴብል ስትራይፕድ አይ ቲንክ ስትራይፕድ መሰለኝ የሚለው ካልሆነ ቼክ አደርገዋለሁ። እንደዚህ ባደርገው ይሄው ስትራይፕ የሆነ ልክ እንደ ዜብራ የመሰለ ቴብል አመጣልኝ ማለት ነው። ቢዩቲፉል ኖት ኦንሊ ዛ ዚስ ቴብል ብዬ ሆቨር ብለው ምን ያደርጋል? ልክ ማውዜን ሳስቀምጥ ሃይላይት ያደርጋል። ተመልከቱ፣ ይህን ሪፍሬሽ ላድርገው። ይሄው ይሄ ሃይላይት ሲሆን ይታያቸዋል እንዴት ሃይላይት እንደሚሆን። እንደዚህ ማድረግ ትችላላችሁ ማለት ነው። አሁን ቴብሉ ቢዩቲፉል የሆነ ቴብል እየሰራው ነው ማለት ነው። አሁን ይህን የተጠቀምኩት ምን ተጠቅሜ ነው ማለት ነው? ቡትስትራፕ ተጠቅሜ ነው ማለት ነው። አይ ዲድንት ዩዝ ኤኒቲንግ ኤልስ። ቡትስትራፕ ይህን ላይ ፊቸር አለው ማለት ነው። ናው አይ ውል ጎ ቱ ፎንት አውሰም ቢፎር ዛት ሌሚ ስቶፕ ን